ሰው ከሱ በአመጻ በራቀ ቁጥር እግዚአብሔር አምላክ የፈጠረውን ማጣት ስለማይፈልግ ምናልባት ከዚህ ከሚጠፋበት ነገር እንዲዋጀው እግዚአብሔር ለምድር ሕዝብ ሕግ ሰጠው። በዚህ ሕግ የሚኖር ሰው እንዲድን እግዚአብሔር በጣቱ የጻፈው ፍርድ ስለሆነ ነው። በጣቱ የጻፈው ሕግን የሰጠው ለማዳን ሕግን የሚጠብቅ ሁሉ እንዲድን። አትስረቅ፣ አታመንዝር ሕግ ናቸው። እግዚአብሔር በጽላት ላይ ሲጽፈው የፍርድ ጣቱን እች የጻፈችው እሷን በማድረግ ሰው ከእግዚአብሔር ጋር ሊታረቅ፣ ምክንያቱም ሰው ይሙት ሲባል አይሞትም ለማለት እንዲችል እግዚአብሔር ለሰው የሰጠው መዳኛ ነበረ። ያንን ደግሞ ሰው ሊድን እንዳልቻለ ባየ ጊዜ እግዚአብሔር አምላክ ኢየሱስ ክርስቶስን ራሱን አመጣው፣ ሕይወትን ራሱን። እዚህ ኢየሱስ ጋር ደግሞ ሰው ሕግን በሰጠው በእግዚአብሔር መዳን እየፈለገ ማምለጥ እየፈለገ ሕግን በጠበቀ ጊዜ ይድን እንደነበረ እግዚአብሔር ቼክ አድርጎ የማይድኑ ሰዎች እንዳሉ ወይም ደግሞ መጠበቅ የማይችሉ ሰዎች እንዳሉ ካወቀ በኋላ እግዚአብሔር አምላክ ምናልባት በጣም ዊክ ለሆኑ ሰዎች ደግሞ መዳኛ እንዲሆን ኢየሱስ ክርስቶስን ራሱን አመጣ፣ ከሕግ በላይ ሆነው። ያን ጊዜ ጣቱ አታመንዝር ብላለች፣ ፍርድ ናት። ፍርድ መሆኑን የምታውቁት የሚያመነዝር ሰው ከተገኘ በድንጋይ ተወግሮ ይሙት የሚል ትእዛዝም ለሙሴ ሰጥቶት ነበር። ፍርድ ናት። አታመንዝር የሚለውን ጽፎ ሰጠ። ሲያመነዝር የተገኘ ደግሞ በድንጋይ ተወግሮ ይሞታል። ደሙ በሰውየው ላይ ይሆናል። የሚወግረው ሰው ኃጢአት የለበትም። ይህን የሰጠው ሕግ ለመዳኛ የሰጠው ሕግ እግዚአብሔር አምላክ ራሱ የሰጠው በጣቱ የተጻፈች ስለነበር እቺ የእግዚአብሔር ጣት ዮሐንስ ወንጌል ምዕራፍ 8 ቁጥር 8 ላይ ከዚያም በኋላ ወደ መሬት ዝቅ ብሎ ከመካከላችሁ ኃጢአት የሌለባት ይውገራት ብሎ በምድር ላይ ጻፈ ይላል። እቺም ጣት ፍርድ ናት። ዝቅ ብሎ ሲጽፍ የጻፈው ስታመነዝር የተገኘች ሴት ነበራት። እግዚአብሔር ጣት ምንድን ነው አለ? እቺ ፍርድ መደረጉ አይቀርም። እቺን በጣቱ የጻፋትን ፍርድ በጣቱ እንደገና ማስመለጫ አደረጋት። ምን አረገ ይላል? ዝቅ ብሎ በምድር ላይ ጻፈ። በውጤቱ የጻፈውን መረዳት ይቻላል። በምድር ላይ ከመጻፉ በፊት በመካከላቸው ኃጢአት የሌለባት ይውገራት። ምክንያቱም እነሱ በሙሴ ሕግ በሲና ተራራ ላይ ዘጸአት 31 18 ላይ ስለ ምንዝርና የተናገርክ አንተ ነህ፣ እግዚአብሔር አታመንዝር ብሏል። ያመነዘር ደግሞ በድንጋይ ተወግሮ ይሙት ተብሎ ተጽፏል። እቺ በእግዚአብሔር ጣት የወጣችዋ ፍርድ አለች እቻችን ላይ። በሙሴ እንደዚህ ተብሎ ተጽፏል። እቺ ሴት ደግሞ ስታመነዝር አገኘናት። አንተ ምን ትላላሉ? አልተጻፈም ቢላቸው ይዋሻል፣ ወይም ደግሞ ለዛሬ ማሯት ቢል በፍርድ የተጻፈችውን ያችን ጣት ሻረ ሊሉ ነው። አድርጉ ቢል ደግሞ ያኛው ሕግ አሁን ከመጣው ሕግ ጋር ፋላሲ ሊያመጣ ነው። ያኛው ለሕግ ያልተቻለውን ብሎ በብሉይ ኪዳን የሚነግረንን በጸጋ እንዲቻል በክርስቶስ ኢየሱስ የሆነውን ነገር ሊያበላሸው ነው። ስለዚህ ከመካከላችሁ ኃጢአት የሌለበት ይውገራት ሲል እያንዳንዱ ድንጋዩን እየጣለ ወደ ኋላው ምን አለ ይላል? ተመለሰ። ለምን ተመለሰ ስትሉኝ በመካከላቸው ኃጢአት የሌለበት አንድ እሱ እንኳ ስላልተገኘ ነው። ሌላው ግን ምንድን ነው? ዝቅ ብሎ በመሬት ላይ የጻፋት ናት። ኢየሱስ ክርስቶስ ስም ያቺ ጣት ዛሬ ለእያንዳንዳችሁ ታምራት ታደርጋለች። አሜን። ያቺ ጣት የጻፈችው ምሕረትን ነው። ያቺ ጣት የጻፈችው ጀስቲስ ነው፣ ፍትህ ነው። ያቺ ጣት የጻፈችው መቤዠትን ነው። ያቺ ጣት የጻፈችው እኔም አልፈርድብሽም ከእንግዲህ ወዲህ ኃጢአት አትስሪ ብሎ ነፃ የሚያወጣ የፍርድ ኃይል ነው። አሜን። ሃሌሉያ። እግዚአብሔር ያልፈረደብህን ሰው አይፈርድብህ። እግዚአብሔር ያልጣለህን ሰው አይጥልህም። አሜን። እግዚአብሔር ያላባረርህን ከፊቱ ሰው አያባረርህም። አሜን። አንድ ሰው ጮህ እስቲ ተፈርዶልኛል ይበል። ተፈርዶልኛል።